ቆይታችሁ ከሁድን በኢቢኤስ ጋር ያማረ ነው። ተወዳጁ ትንሽ ረፍት ልክ ነው። የተለያዩ ሰራተኞችን ትንሽ ረፍት እየሰጠን እኛ ግን እየሰራን። እኔ በጣም የወደድኩት ከእናንተ ጠላ ስጠምቁ ወይ ወገብ የሚቆርጠው ስትመጡ ራሱ በደንብ ፏ ብላችሁ ነው የመጣችሁ። ይገርምሻል፣ የስራ ትንሽም ትልቅም የለውም። በጣም ሁሉም ስራ የሚከበር የራሱን ክህሎትና ችሎታ ዝንባሌ የሚፈልግ ነው። እውነት ነው። አመቱን ሙሉ እንግዲህ የተለያዩ ሙያዎችን ስናሳርፍ ቆይተናል። አሁን ደግሞ ሄኖክ ቪአይፒ የታክሲ አገልግሎት የሚሰጥ ድርጅት ጋር ሄዳችሁ ምንድን ነበረ? ራሱ ከስሙ እኮ ቪአይፒ ቨሪ ኢምፖርታንት ፐርሰን፣ ቪአይፒ የሆኑ እንግዶቻችን በቅንጡ በሆነው አገልግሎት በቪአይፒ መልክ እያቀረብን ተመሰጥክብኝ። በጣም እውነት ነው። ስለዚህ ለየት ባለ አገልግሎት ልክ እንደ ንጉስ፣ ልክ እንደ አምባሳደር ሆናችሁ በራሳችሁ ደግሞ ለየት ባለ መንገድ ታክሲ አገልግሎት መጠቀም ለምትፈልጉ ጥሩ አማራጭ ትንሽ ረፍት። እሺ፣ እዚህ ዛሬ የት ነው ደግሞ የምንሄደው? የዛሬው ይለያል። ከባድ ሚዛን ታውቂያለሽ? ስንት ከባድ ነገር አድርገናል። ምን ታከብ? ኧረ ይሄ እኮ የሚካብድለት ነው። እሺ፣ ምንድን ነው? ግድ የለሽም ብንሄድ ይሻላል። እሺ፣ ታክሲ ጠርተሃል እንዴ? ጥበብ፣ ዛሬም ታክሲ ዘንድሮ በእግራችን እንሂድ። ኧረ ለምን በእግራችን ለምን በታክሲ? የኛ ታክሲ ነው እንዳትለኝ። እርግጠኛ ነህ? ልግባ። ይኸው ይኸው፣ የኛ ነው። ግቢ። ዋ! እኔ እውነት የት ነህ? የት ሀገር ነው የገባ ነው? ያሉትን ሰዎች እናናግር። ነይ። አንዱ ስራችን እኮ የዚህን መኪና ሹፌር ማሳረፍ ነው። እኔ ለኔ ልንዳ እዚህ እሱን ትነጃለሽ። እኔ ልንዳ ግድ የለውም፣ ግን ጠቅላላ ኢንፎርሜሽኑን እንቀበላክ። እሺ፣ ቶሎ በል። እሺ። ውስጥ ያሉትን ሰዎች አያማምሩም ግን መኪኖቹ በጣም አመሰው። ይሄኛ አልኩሽ እኮ የከበድ ሚዛን ነው፣ ይካበድለታል። ዞር እስኪ። አየሽው? ደስ ሲል። እኔ ግን እቺኛዋን ነው የወደድኳት። እውነት እቺ ቆንጆ ናት። ቆንጆ ናት። ኧረ እኔ ግድ የለም። ሰላም፣ እንዴት ነው? ተመስጥ አቀረችልን። አቤል እባላለሁ። ሄኖክ የመኪና መሸጫ የቪአይፒ ማናጀር ነኝ። ቁጥር አንድ አትላስ ጋለን፣ ቁጥር ሁለት ችን ያለን፣ ይሄ ሶስተኛው ነው። መኪኖች ያመጣን በጣም ቅንጡ ናቸው። ይኸው ማየት ይቻላል። በጣም ነው የሚያምሩት። ብዙ አሉ። አሁን ለጊዜው እዚህ ጋር ያሉት ናቸው። የተለያየ ቦታ ሌሎችም አሉ። ቪአይፒ ታክሲ ስራ ከጀመረ ስንት ጊዜ ሆኑት? አመት ሆኑታል። አንድ አመት ሆኖታል። ቪአይፒ ታክሲ ሲመሰረት ትልቁ አላማው ምንድን ነው? ትልቁ አላማው እንግዶቻችንን በቅንጡ መኪና ማንቀሳቀስ ነው። ቪአይፒ የሆኑትን ሰዎች ቪአይፒ መኪና ማቅረብ ነው። ከተለያየ ቦታ ሰዎች ሲመጡ የተሻለ ነገር የሚፈልጉ አሉ። የተሻለን የሚፈልገው የተሻለ ሆኖ ለመገኘት ነው። እኛ ይሄን ሬዲ ያደርግ ነው። ደስ ይላል። ያው ምቾቱም እንዳለ ነው፣ ሴፍቲውም እንዳለ ነው። ሁሉ ነገር የሚያሰኘው እሱ ነው ማለት ነው። ክሊን ናቸው ድራይቨሮቻችንም፣ ሁሉ ነገር ክሊን ነው። በየቀኑ በመጡ ቁጥር ቼክ ይደረጋል። ሁሉ ነገር ያሟላ ነው። ሞር ደግሞ የተሻለ ውስጥ ቁጭ ብለን ያለውን ነገር ዲስከስ ብናል። ፕሊስ ወደ ቢሮ ልሰዳችሁ። እየሄድን ውስጥ ያለውን ደግሞ ቆይ አቤል ቆይ ይመልምለን። አቤል አደራ፣ ሹፌር ነው። ሽሞ ችግር የለም። ፕሊስ ፕሊስ ፕሊስ። ዌልካም፣ እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ነው ወይ? እንኳን ደህና መጣችሁ። እንኳን ደህና ቆየን። እሺ፣ ቪአይፒ ታክሲ ያው ከስሙ አንጻር ይገባናል፣ ግን ምን አይነት አገልግሎት ትሰጣላችሁ? ቪአይፒ ታክሲ የምንሰጣቸው አገልግሎት ሰፊ
አገልግሎት ነው የምንሰጠው። ቪአይፒ የሚፈልጉ ሰዎች አሉ፣ የራሳቸውን ፐርሰናሊቲ የሚፈልጉ ሰዎች አሉ። ከኤምባሲ እንቀበላለን፣ ከኤርፖርት እንቀበላለን፣ ከተለያዩ ሆቴሎች እንቀበላለን። ስለዚህ ያው እኛ የመጣነው ትንሽ ረፍት ለመስጠት ነው ለሁለት ሰራተኞች። ደስ ይለናል። የትኞቹን ሰራተኞች እናሳርፍላችሁ? አንድ ከኮል ሴንተር፣ አንድ ከድራይቨር ብታሳርፉልን ደስ ይለናል። ስራውንም በዛው እንድታዩት። ዌልካም ልውሰዳችሁና ቦታችሁን ላሳያችሁ። ወደ ስራ ሊ እንኳን አደረሳችሁ። በዚህ አጋጣሚ እናመሰግናለን ለሁለቱ። እሺ፣ ቴንክ ዩ። ልውሰዳችሁ ወደዛ። ምናሳርፍም ሰው ዌልካም እንደመጣችሁ። ይሄ ኮል ሴንተራችን ይሄ ነው። እንዴት ዋላችሁ? ሰላም። እሺ፣ ኮል ሴንተራችን ነው። ከዚህ ነው ከስተመሮች ሲደውሉ ወደሚፈልጉት ቦታ የምንሄድላቸው። በዚህ አጋጣሚ ቅድም ቪአይፒ ስለ የተለየ ሰው ብቻ አይደለም፣ ማንም ሰው መደወል ይችላል። ለማንም ሰው ከስተመሮቻችን እናስተናግዳለን። ጥያቄ አለ። አሁን ደንበኞቻችሁ ማለት ነው እናንተን ወይ ቪአይፒ ታክሲን በመጥራት የተለየ ምንድን ነው የሚያገኙት? እኛ በጥሩ መኪና እንወስዳለን፣ ቅንጡ በሆኑ መኪኖች እንወስዳለን። ሴፍ ናቸው፣ የትም አምሽቶ መግባት ይችላሉ። በምንም ሰዓት ላይ የሚያስፈልገው ሁሉ እኛ እናደርጋለን። ከከተማ ውጭም አንዳንዴ እንወጣለን፣ ግን ዋናው አሁን መስራት በጣም ትኩረት ያደረግነው ከተማ ውስጥ ያለ ሰው፣ ከውጭ የሚመጣ ሰው በነፃነት እንዲንቀሳቀስ፣ ምቾት ባለው መኪና እንዲንቀሳቀስ ሙሉ ነገር በተጠበቀ ነገር እናደርጋለን። ዛሬ ማንን ነው የምናሳርፈው? ዛሬ ሳምሪን ታሳርፏታላችሁ። ኮል ሴንተር ሳምሪ ታርፋለች። ከድራይቨር ደግሞ ሚኪ ያለ ቴስላ መኪና ዘ ቤስት ካር ዘ ቤስት ድራይቨር ነው። እሱን እናደርጋለን። ሚኪ ነው የምናሳርፈው ማለት ነው። እዚህ ጋር ሚኪ ይታየኛል። እስኬጁል ላይ ላጥፋውና ጥበብ ልበለው። በዛሬ ተፈቅዶልሻል። ከዛ በፊት ልብስ አለ ለሁለታችሁም አንዳንድ ልብስ ሰጣችኋለሁ። የምርሽን ጥበብ ብለሽ ጻፍሽው። ታዲያ እኔኛ ዛሬ ምን አዳ እሺ ነው። እሺ፣ ቴንክ ዩ። አመሰግናለሁ። ስለ ስራው ቃልዬ ታስረዳሃለች። ኮል ሴንተር ትነች። መልካም። እሺ፣ መልካም ስራ ሰዓት። እሺ፣ መልካም። እስኪ ምንድን ነው ለየት ያለ ነገር እናንተ ከሌላው ለየት የሚያደርገው? ያው ሌክዠሪ መሆናቸው ነው መኪናዎቹ። 8678 አጭር ቁጥራችን ነው። ዛሬ ሚኪ ነው የምታሳርፊው። ሚኪ ሚኪ ይባላል። እሺ ሚኪ፣ ዛሬ ልታሳርፍ ነው የመጣችው? እንዴት ነህ? እንዴት ነሽ? አስረክቤያለሁ። በቃ ይኸው ጨርሰናል። እሺ ሚኪ፣ ግን ይሄን እንዴት ነው የሚከፈተው? እንዳልዋረድ። አትዋረጅ። ይሄ ስትነኪ ይወጣል መጎተት። እሺ ልግባ። ትችያለሽ። መኪናው ኤሌክትሪክ ነው። እሺ እሺ እንቀሳቀሳ። እሺ ቁልፉ ደግሞ ይኸውልሽ፣ ቁልፍ ይሄ ነው። ያ ከዛ ስንት ማለጋው? እዛ ጋር ቁጭ የምታደርጊ ሴንስ ነው የሚያል ሴንስ ሰራ። የቱ ጋር? እዚች ጋር ታስቀምጪ። እዚች ጋር? ያ በቃ በቃ ልጀምር። ያ ወደ ላይ ስታደርጊው ብሬኩን ይዤ ማለት ነው። ያ ብሬኩን ይዘሽ ስታደርጊው ከዛ ድራይቭ ላይ ላድርገው። አሁን ድራይቭ ላይ ታደርጊያለሽ ወጣች አሁን መንቀሳቀስ ትችያለሽ። ስራዎች ሲገቡ ይሄ አፕሊኬሽኑ ነው። ማፑ እዚህ ላይ ሁሉ ነገር ያለልሽ። ከኮል ሴንተር ጥሪ ሲገባልሽ እዚህ ላይ አክሴፕት ብለሽ ትቀበያለሽ። ከተቀበልሽ በኋላ ከስተመሩ ጋር ትደውያለሽ። የት ነው ያላችሁት? ማድረግ ከየት መጥቼ ቢቃርጋችሁ ትያቸዋለሽ። ካሉበት ቦታ ሄደሽ ታነሳቸዋለሽ ማለት ነው። እሺ አንስተሻቸው ተንከባክበሽ በፍቅር ጥሩ መስተንግዶ እየሰጠሽ እሰጣለሁ። የሚከብደኝ አይመስለኝም። ምንም አይከብድሽም። ከከበደኝ ደግሞ ያው እረፍት ላይ በደውል ላይ አይደብርህም ብዬ ተስፋ ደስ እያለኝ አስተናግዳለሁ። መልካም ረ መልካም ስራ። ስሊንግ ቪአይፒ ታክሲ መነሻት ነው። እሺ ለስንት ሰዓት? እስከ 16 ሰው የሚይዝ አንድ ሃይሩፍ ስታሪክስ መኪና አለን። ቆንጆ መኪና፣ በቪአይፒ ሰርቪስ፣ በቅንጡ መኪና። እሺ አሁኑኑ ጂፒኤስ እና ስልክ ቁጥር ልኩሎታለሁ። በዛ መሰረት ደውለው ቦታው ድረስ ይመጣሉታል። ቪአይፒ ታክሲ ስለመረጡ እናመሰግናለን። ሀዋሳ ስታሪክስ። ገሬ ገረመው፣ ሰላም ነው? እሺ እንዴት ነህ?
ያው ከባድ እንግዶች ደውለውልኛ ወደ ሐዋሳ ነው የሚሄዱት። ያው ጂፒኤስም ምንም ልክ ይላል፣ ስልካቸውም ልክ ይላል። ቶሎ ድረስላቸው። እሺ እርምዬ፣ ወደ ቦሌ መድኃኒዓለም ነው አይደል? አገልግሎታችን መለስተኛ አውሮፕላን በላ። አሪፍ ነው አይደል? አናዳዴ እንዴት ነው? አሪፍ ነው። ምን አይነት ሙዚቃ ይከፈትልህ? በእኔ ምርጫ። እኔ ቀውጢ ቀውጢ ዘፈን ነው የምሰማው። እንጨፍራለን፣ እንዘፍናለን፣ እንዝናናለን፣ እናደርሳለን። በላ እንዴ! እንዴ! አረ ደርሳ! አረ ወዴት ነው? አረ ወዴት ነው? አረ ስለ ቪአይፒ! አረ ጥበብዬ፣ ወዴት ነው የምትዞረው? አረ ወዴት ነው የምትዞሪው? አረ ወዴት ነው የምትዞሪው? ከሳይል ከቃሉ ሲወጣው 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 አለሁኔስ ከፍቅሩ ይመስል። ወዴት ወዴት ነው? አረ ወዴት ነው? በማፕ ማላየት መስራታል። ቆይስ ከሚቀርላት ይመስላታል። ቆይ ደውላታል። እንግዲህ እርምዬ ደርሰናል። እንዝጋው አይደል? አዎ። ወይስ እንቀጥል? እርግጠኛ? ሂሳቡ ስልክ ላይ መጥቷል አይደል? አዎ። እሺ፣ በትራንስፈር ታስገባልን አለ። እንዴት ነበር? አሪፍ ነበር። እሺ፣ ከተመለስክም አለውለ መደወል ብቻ ነው የሚጠበቅብህ። እሺ፣ እሺ፣ እሺ። መልካም መልካም። ሄሎ ሄሎ፣ ዚክ። አረ ተይ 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 ተይ፣ አሁን እኔ ስራ ላይ ነኝ። እሺ፣ ስራማ ስራ ላይ ነሽ። በጂፒኤስ በደንብ ነው እያየሁሽ ያለሁት። ነው እንዴ? እና እኮ ይኸውልህ፣ ልንገርህ። እሺ፣ አሁን ጥሪ ቢመጣ ራሱ እንዳታስተላልፍልኝ። ማሚን አንድ ፒክ አርጋት፣ ድሮፕ ላርጋት። እንዴ ግዴታ ነው ማሚ? በዚህ መኪና ካልሄደች እኔ እውነት በቃ ልጇ ራሱ አይደለሁም። ታዲያ እኔ ይኸው ሂሳቡ ይቆጥርልሻል። ውዝፍደው አንቺ ነው። ሂሳብ ምናምን አትበለኝ። እዚህ ጋር አገልግሎት እየሰጠው አይደል እንዴ? ሀገራችንን እያገለገልኩ ነው። ምንም ችግር የለውም፣ ግን ሂሳቡ ባንቺ ነው። እኔ ችግር የለውም፣ እንከፍላለን። ግን ከቨር አድርግልኝ እሺ። ቦስ መኪና ለቦስ እንዳትነግረው፣ ለቦስ እንዳትነግረው። ግን ቶሎ ነይ እሺ። ቶሎ ወላ አምስት ደቂቃ እዚሁ ነው። ዱብ ዱብ ነው። አምስት ደቂቃ። ቻው ቻው። አይ ጥበብ፣ በኪሎ ሜትር ስንት ነው ያልሽኝ? 80 መነሻ 300 መነሻ 300 በኪሎ ሜትር 80 ብር፣ በደቂቃ ዌቲንግ ታይም 20 ብር ነው። ግን እሱ የቀን ሲሆን የቀን ሲሆን። ሄሎ ማሚ። አቤት። ማሳየሽ ነገር አለ፣ ለብሰሽ ጠብቂኝ፣ እየመጣው ነው። ሁለት ደቂቃ። ኦ እንደውም የምሄድበት አለኝ፣ ወንድምሽ እየጠበቀኝ ነው። በቃ በጣም ጥሩ። የት ልትሄዱ? ጥላችሁኝ ልትበሉ ነው አይደል? ምን እናድርግ፣ መስቀል ነው እንግዲህ። ቻው። እሺ፣ መጣሁ። ስደርስ ደውላለሁ። ሁለት ደቂቃ። ለብሰሻል? ልበሽ። ለብሻለሁ፣ ለብሻለሁ። ችግር የለም፣ ልወጣ ነው። ለብሻለሁ። ቻው። የሐዋሳው ገሬ ሄድክልኝ? እሺ። አዎ፣ በሰላም እየሄድልኝ። አቅ ከስተመር ገብቷል መሰለኝ። አዎ፣ በቃ ቁጥሩ ነው የሆነ። ደውል። እንደዚህ ማን ነገራት እንዴ? አዎ፣ እናረጋግጥ። የውሸት ይሞላሉ አንዳንዴ። አሀ፣ አናግላላቸው። አዎ፣ አናግላላቸው። ሄሎ፣ ጤና ይስጥልኝ። ቪአይፒ ታክሲ መነሻው ቴት ነው። እሺ፣ ስንት ሰዓት ነው የሚፈልጉት? ኦ ይደርሳል፣ ይደርሳል። እንዴ ቅንጡ፣ ልጥጥ ያለች ምቹ፣ እንደ እርሶ ክቡር የሆነን ደንበኛማ ጸዳ ባለ ማርሴዲስ ነው የምናደርሶት። ጂፒኤሱም ስልኩም ከነ ሹፌሩ ስም ይደርሶታል። እናመሰግናለን። መልካም ቀን። በጣም ጎበዝ አይደለም እንዴ? ልክ ነህ። ግን እና እንትን አለው ኦልሬዲ የቅድም የክፍለ ሀገር ምናምን እንደዚህ ወጣ ሲል ከአዲስ አበባ ውጭ ሲሆን ነው ቁልፍ እኔ ጋር የሚቀመጠው። ኖርማል እንደዚህ እዚሁ አዲስ አበባ ላይ ከሆነ ግን ቁልፍ ድራይቨሮቹ ጋር ነው የሚሆነው። በዚህ መደወል ትችላለህ፣ ሄደክም እንትን ማለት ይችላል። እሺ፣ ጠብቂ። መጡ። በማርሴዲሱ በማርቼዲሱ በማርቼዲሱ። ዳኒ እንዴት ነው? ቶሎ ቶሎ በእናትህ ወደዚች ማርሴዲስ ግባና አንድ ከባድ ቀጠሮ አለብን። ማሚ ምማ ወርጄ ነው ማስገባት ይሄን መኪና ካላይ ጨፍኝ። አይንሽ አይንሽን ጨፍኝ። ፈጥረሽ ደረሽ ምንድን ነው? ነይ ጨፍኝ። ይሄን ከፍ እግር ወደ ላይ። ኦኬ ስፋስ። ኦ ማይ ጉድነስ ዋት። ኦ ማይ ጋድ። ማን ነው ሰጠሽ? አያምርም። ቪአይፒ ታክሲ ይባላሉ። በምቾት ላደርስሽ ነው የመጣሁት። ንጉስ ጋር ጥላችሁኝም ብትሄዱ ኦኬ። ዋው በጣም አያምርም።
በጣም ግዢልኝ ትገዛልሻል ችግር የለም ያሽ በዚህ በኩል ማይ ጋድ ዋት ክብር ተቀላይ ኦኬ ቴንክ ዩ ዋው ምቾት 2000 እውነት ተቀመጥ ቴንክ ዩ ወይዘሮ ማዛ አቤት ሙዚቃ ይከፈት አዎ ያው እንደ ልማዳችን የታምራት ደስታን ነው የምንሰማው እንግዲህ ምን እናረጋለን ምቾት በጣም ይመቻል በጣም አሪፍ ነው ደስ ደስ አይልም በጣም ያምራል ካሁን በኋላ በዚህ ነው በቃ ሄሎ ተናስልን አንድ ሰው ነው ወይስ ከቤት ሰው ጋር እሺ እሺ አስን ሰዓት መልካም ምንም ችግር የለም አለ እሺ VIP ታክሲ ስለመረጡ እናመሰግናለን ከባድ ነው ስማትርሳ አይሽ እኔ ሂድ እና ቁም ነው ያልኩኝ ያለው ስም ግን ያዝ ነበርብኝ ታክሲ ስንት ይዛለ ከዛም በኋላ መጀመሪያ መነሻ መድረሻ ከዛ ስም እንቀበላለን ኦሬዲ ስልኩ እዚህ ላይም አለ አንዳንዴ በሌላ ሰው ስልክም ስለሚደውሉ ሪል ስልካቸው እንቀበላለን ማማሬ ካለከ ቆመሽ ቆመሽ ስትታይ ከምንም በላይ የመኪና ታክሲ ነው የሚሰራው? አዎ። እንዴ መሰለ መኪና? አዎ። ያ ሚገርም ነው። ኦ ማይ ጉድ። ሌላ ቀንሽ 8678 ደውለሽ ዳይል ማድረግ ነው። እኔ ወራሴ መጣልሻለሁ። እናቴ በጣም ይመቻል። ተመችቶሻል? ወይ 100%። በቃ ያው 100%። እንደርሳለን። ማሚ አሁን ቤት ትስገቢ ማለት ነው። VIP ታክሲ አፕሊኬሽኑን ዳውንሎድ ታደርጊውና በፈለግሽበት ሰዓት ይመጡልሻል ማለት ነው። እንደ Uber ማለት ነው። ኦኬ። ብዙ መኪናዎች አሉ። ፒክ ማድረግ ትችያለሽ። ያው ምቾቱን እንደተጠበቀው ነው። እንደተጠበቀና አሪፍ ነው ብቻ። ኦ ስለዚህ any car ከፈለኩ እዛ ላይ መምረጥ ይችላል። አዎ። ተስላውን ሌላም አይነት አለ። አዎ። ኦኬ ዳውንሎድን አሁን አደርጋለሁ ቤት ስገባ። እሺ። በጣም ምቹ ነው። በጣም ደስ ብሎኝ አመሰግናለሁ። በቃ አማን ምራው በቃ። አዎ። አረ ጉድፈላ የወጡት መኪኖች ከሆኑ ተመለሰውን የት ሄዳ ነው? አረ ጥበብ በጥበብ ማምላክ። እሺ ቆይ እንዴሽ ሁለት ደቂቃ አስጠይል ደውልለ። ስልክ ገፍቶብኝ ነው። ብትመጣ ኖሮ ቴስላው ይሄድ ነበር። አረ የኔስ ጥበብም ቴስላይም ታምጣልኝ ወዮ። እስቲ ቆይ ሸት አለች። ወይዚክ አረ ጥበብ እስኒ ያለሽው ታይ በእናት እኔ ሞቀኝ ደከመኝ ርቦኛል እኔ በቀኝ እንዴ VIP ሰርቪስ እንደዚህ ነው እንዴ እኮ VIP ሰርቪስ መተሰጣ ምግብ መብላት ማረፍ እንዲሁም አየር መቀበል ይለበት ነሽ አሁን ግድ የለም አንቺም ነይ ቴስላውንም ይዘሽ ነይ ስራ አለብሽ ስራውን እሺ ስራውን እኔ አልመጣም ካላሰረፋችሁኝ አልመጣም ደሞ አታፍሪም እንዴ አሳርፉኝ ስትኛኮ ትንሽ ረፍት ምን ሰጠው ለሚሰሩት ሰዎች ነው እንዴ ረሳሹ እንዴ ስቱዲዮ ስራ አለብን እኮ መጣባክ ነይ ቶሎ እዛ ቁጭ ብሎ ፀሐይ ያይ ሳይመታው ትዛዝ ቀጭን ትዛዝ ይሰጠኛል እንዴ አረ ቃል ኪዳን እናስ ጉድ አደረገችኝ እኮ ምንድነው ማረጋት በቃ ምንም ማድረግ አንችልም ደንበኛችን ስለሆነ ሁሉን መኪና ስለሚያቀ መጠቀም ይችላል ነው ለላከለትና ኪያው መኪና ሜድ ይችላል አዎ ኪያው ግን ጨርሷል አይተከው አሁን እኮ አሁን የተመለሰው እኮ እሷ እኮ ግን ደም ሄደች አሁንም አልተመለሰችም የጉድ ቀን ቶሎ አይመሽማል ዋክሽ ጨረስን? ምን ቆይ ምን ሰርተሽ ነው ጨረስሽ? አንሰራም በቃ እንዴ ምን ነው? ሲደከመኝ ምን አርገሽ ደከመኝ ተጓዝኩ ሄድኩ አምጣ ወርድ ከፈትኩ በር ዘጋሁ ቤቱ ሸት ያው ያጠፋሽው ልንገርሽ የማዘርሽን ሂሳብ ከፍዬልሻለሁ አንቺ ባለመኖርሽ ሌላ ከስተመር በነፃ ሸኝቻለሁ ሌላ ስራ ተፈልጎ አንቺ በጣም ተጠብቀሽ ነበር አንድ ነው ከስተመር የቴስላው ከስተመር ነበር አንተ ሲጀመር ምንም እንዳትለኝ እኔ በስአይ ተቃቀየ ሰውን አምጥቼ አውርጂ አንተ ቁጭ
ቁጭ ብለህ ተጎንደ ሄሎ ጤና ይስጥልኝ አይደለም ሄሎ ጤና ይስጥልኝ አይደለም ሄሎ ጤና ይስጥልኝ በቃ ምንም ካላረኩ ከትራፊክ ጋር ከድራይቨር ጋር ማይ ፍሬንድ እኛ ጂፒኤስ የሚባል ነገር አለን እያንዳንድሽ እንደዚህ ነው ሎኬት የምናደርግ ዚክ ሚክ ሚክንን ያው ሚክ በቃ ወሬ ወሬ ብቻ ወይ ምን አረክ አንተ እኔ በደንብ ነው ስራ እየሰራሁት ወይ እንዴ አድካሚ ፈቃችሁት ወይ ነው አለብላቢ ምቾቱ ግን ደስ ይላል ቢሞቅም ክራውድድ ቢሆንም አሪፍ ነበር እና በጣም ስራው ከበብዛቱ የተነሳ ወርደን ጭራሽ ልንሸጥ ነበር መኪና ምንም መኪና የለም ሁሉም ወጣ ይወላችሁ እኔ ቁጭ ብዬ ዝም ብዬ አይደለም የለፈለፍኩት ካስተመሮችን ባደራነት ለሹፌሮች እያስረከብኩ ከፖይንት ኤ ፖይንት ቢ ድረስ ወደ ሐዋሳ ነው ግን ሚከብደው አይደል ወደ ሐዋሳ ልከናል ወደ ሆቴል ልከናል እና ሰርፍሽ ቴንክ ዩ ዋናው እሱ ነው ብቻ አንቺ ታረፍ አንቺንም አሳርፍሻለሁ የእናንተ ስራ ግን ቀላል አይደለም ምክንያቱም የያንዳንዱ ካስተመር ምቾት ደንበኝነት መጠበቅ ማለት ቀላል ስራ አይደለም በዛ በቅንጦት በቅንጡ መኪና በክብርነት አምጥተው መሸኘት ራሱ ትልቅ ስራ ነውና ቴንክ ዩ መታችሁ ስለያያችሁን ስለጎበኛችሁን አም ሃፒ ስለሁሉ ነገር ደስተኞች ነን እናመሰግናለን ስለሳረፋችሁልንም ስለሁሉ ነገር ቴንክ ዩ ችግር የለም እንገናኛለን አንጠፋም እኔ ስለተመቸኝ መንተቼ መስራታ አይቀርም ከቻላችሁ ቅጠር በቃ አሁን መዘግብሻለሁ ነው እሺ ግን አንድ ጥያቄ ልጠይቅሽ በቴስላ ወደ ስቱዲዮ መሄድ የለብን በቴስላ ወደ ስቱዲዮ መሄድ የለብን ፍቀድልን ይቻላል ተፈቅዶልናል ወደ ስቱዲዮ ሚኪ